ኢትዮጵያ ከግብፅና ከሱዳን ጋር የምታደርገው ውይይት በሚቀጥለው ሳምንት በካይሮ ይካሄዳል የኢትዮጵያ የግብፅና የሱዳን ብሔራዊ የቴክኒክ ኮሚቴ የተስተጓጎለ ስብሰባውን በቀጣዩ ሳምንት በግብፅ ካይሮ እንደሚቀጥል ተጠቁመዋል የተባበሩት መንግስታት ድርጅት ሰባኛ ጠቅላላ ጉባኤ በኒውዮርክ እየተካሄደ በሚገኝበት በዚህ ሳምንት በጎንዮሽ ስብሰባ የተወያዩ ጠቅላይ ሚኒስትር ኃይለማርያም ማርያም የግብጹ ና የግብፁ ፕሬዚደንት አብዱልፈታ አልሲሲ ብሔራዊ የቴክኒክ ኮሚቴው ውይይት በሚጀ በተጀመረበት ጉዳይ ላይ መነጋገራቸውን ዘገባዎች ጠቁመዋል የሶስቱ አገሮች ብሔራዊ የቴክኒክ ኮሚቴ በጥቅምት ወር አጋማሽ ላይ ለመገናኘት እቅድ ይዞ የነበረ ቢሆንም የሁለቱ መንግስታት መሪዎች በኒውዮርክ ያደረጉት ውይይት ቀጠሮው እንዲያጥር ምክንያት ሆኗል በዚሁ መሰረት የጋራ የቴክኒክ ኮሚቴው እንደ አውሮፓያን አቆጣጠር ኦክቶበር 5 ቀን 2015 በካይሮ ይገናኛሉ ተብሎ ይጠበቃል የሶስቱ ሀገሮች ብሔራዊ የቴክኒክ ኮሚቴ ስምንተኛ ዙር ጉባኤ ባለፈው ወር በአዲስ አበባ ተገናኝቶ የታላቁ ዳሴ ግድብ ግንባታን ለማጥናት ከተመረጡ ሁለት ኩባንያዎች መካከል የፈረንሳዩ ቢአርኤል ኢንጂነርስ የቴክኒክ ፕሮፖዛሉን እንደ ኤሮያን አጣጠር እስከ ሴፕቴምበር 5 ቀን 2015 እንዲያቀርብ ቀጠሮ ተሰጥቶት ነበር ኩባንያው በተባለው ቀን ፕሮፖዛሉን ያላቀረበ ሲሆን የዚህ ምክንያቱ በተባባሪ ኩባንያነት ከተመረጠው ከኔዘርላንዱ ዴልታ ሬስ ኩባንያ ጋር ባለመግባባቱ መሆኑ ታውቋል የተሰጠው ቀጠሮ ካበቃ በኋላ ደግሞ የኔዘርላንዱ ኩባንያ ራሱን ከጥናት ስራው ማግለሉን በይፋ አስታውቋል ኩባንያው ራሱን ባገለለበት ወቅት ለመገናኛ ብዙሀን በሰጠው አስተያየት በብሔራዊ የቴክኒክ ኮሚቴው የተዘጋጀው ምክር ሀሳብ ጥናቱን በነጻነትና በጥራት ለማከናወን እንደማያስችለው መግለጹ ይታወሳል ከዚህ መግለጫ በኋላ የግብፅ ባለስልጣናት ቢአርኤል የተባለው የፈረንሳይ ኩባንያ ጥናቱን እንዲያካሄድ እንደማይፈልጉ እየገለጹ ይገኛሉ በዚህ ውጥረት ውስጥ የተጠራው የብሔራዊ ቴክኒክ ኮሚቴው ቀጣይ ውይይት ፈታኝ ሊሆን እንደሚችል ለጉዳዩ ቅርበት ያላቸው ስጋታቸውን ይገልጻሉ ዘገባውን ያደረሰን ሪፖርተር ጋዜጣ ነው